ዛሬ የምንመለከተው ሴቶች ሲያፈቅሩ የሚያሳዩት ምልክቶች ምንድናቸው የሚለውን ዛሬ የምንመለከት ይሆናል። የቅርብ ጊዜ ጥናት ስነ ልቦናዊ ጥናቶችና ሪፖርቶች አሉ። ሴት ልጅ ላንተ ልዩ ፍቅርና ሞደድ እንዳላት እና እንደሌላት የምታውቅበት አምሮዋንና አካላዊ እንቅስቃሴዎቿ እኩል በቀላሉ እንድታነብ ያስችላል ማለት ነው። ስለዚህ በአካላዊ እንቅስቃሴዎቿና በአይምሮዋ የምታስበውን ነገር እንድታቅ ያስችላል ማለት ነው። ስለዚህ ዛሬ ይሄንን የምንመለከት ይሆናል። ለዚህ ቻናል አዲስ ሆናችሁ ይሄን ቻናል ሰብስክራይብ አድርጉ። ከጎን ያለውን የደወል ምልክት በመጫን ቤተሰሙን ትችላላችሁ። ወደ ዛሬው ቪዲዮ እናልፋለን። አብራችሁን ቆዩ። እንግዲህ ወደ ዛሬ ፕሮግራማችን እንገባለን። ብዙ ሴቶች አካላዊ እንቅስቃሴዎቻቸው ዋነኛ ማግባቢያ መንገዶቻቸው መሆኑን ልታውቅ ይገባል። ይህ እንቅስቃሴ ግልጽና አካላዊ እንቅስቃሴ በመባል ይታወቃል። ግልጽ አካላዊ እንቅስቃሴ ያሳያል፣ ዝግ የሚባሉ ደግሞ አካላዊ እንቅስቃሴ አሉ ማለት ነው። አካላዊ እንቅስቃሴ በራሳቸው ቋንቋ በመሆኑም ከንግግርም በላይ በሆነ መልኩ መልእክት ያስተላልፉበታል። እንግዲህ ይህ አይነት ተግባቦት በአብዛኛው በሴቶች ላይ ይስተዋላል ማለት ነው። ሴቶች ነው ከመናገር ይልቅ አካላዊ እንቅስቃሴን የሚያሳዩ ማለት ነው። ስለዚህ ግልጽ አካላዊ እንቅስቃሴ የምታረግበት አጋጣሚ አለ፣ ዝግ አካላዊ እንቅስቃሴ የምታረግበት አጋጣሚ አለ። ስለዚህ ወንዶች ሴቶች ከሚያወሩት ይልቅ በተግባራቸው በእንቅስቃሴያቸው የሚገልጹትን ነገር የምትረዱ ከሆነ የተሻለ ለውጥ ማምጣት ትችላላችሁ። እነዛን እንቅስቃሴዎችን እንመለከታለን ማለት ነው። አንድ ሴት ልጅ እንደወደደች የምታሳይበት አንደኛው መልኩ ወይም ደግሞ አንደኛው ተግባር ግልጽ አካላዊ እንቅስቃሴ ነው። አንድ ጊዜ ከሴት ጋር አይላይን ከተገጣጠምክ ፊቷን ወዲያው ዞር ካረገች ወይም ደግሞ እንቅስቃሴዎቿን ማስተዋል ያስፈልጋል ማለት ነው። አይላይን በምትጋጩበት ጊዜ እፍረት ወይም ደግሞ መጨናነቅ ነገር ከታየባት ወድሃለች ወይም ደግሞ ተመችታታል ማለት እንደሆነ ልታውቀው ይገባል ማለት ነው። ይህ በተደጋጋሚ የሚከሰት ከሆነ ያቺ ሴት እንደወደደች አንዱ ማሳያ ነው። ስለዚህ ነገሮች እንዳለ ፍሪ ሲሆንልህ ቀረብ ብለህ ብታናገራት እሷ ጋር የመገናኘት በግልጽ የማውራት እና ከእሷ ጋር የመላመድ እድል ይሰፋል ማለት ነው። ለምሳሌ ጸጉሯን እንደ መፍተል፣ ልብሷን ወይም ደግሞ ጌጣጌጧን ማስተካከል ብትጀምር ከሆነ እጇ ላይ ባለው ነገር መጫወት ከጀመረች አንተን እያየች፣ እነዚህ የሆኑ ግልጽ የሆኑ ማረጋገጫዎች ናቸው ማለት ነው። ስለዚህ እንደወደደች አንደኛው ማሳያ ስለሆነ ቀርበህ ማናገር ብችል የተሻለ እድል ይኖርሃል ማለት ነው። ስለዚህ እነዚህ ግልጽ የሆኑ እንቅስቃሴዎችን የምታሳይ ከሆነ ያቺ ሴት እንደወደደች አንደኛው ማሳያ ስለሆነ ቀረብ ብለህ ማናገር ይኖርብሃል ማለት ነው። ሌላው ይህንን ከላይ የጠቀስኩላችሁን ምልክት ካሳየች በኋላ ምን ማድረግ አለብህ ነው ማለት ነው። የውስጥ እጇን ብታነብላት እጅግ በጣም ይመከራል ማለት ነው። ልክ እንደ ጨዋታ ነገር ነው፣ እንደ ሲሪየስ ማየት አያስፈልግም። የውስጥ እጇን ላንብብልሽ ብለህ ብትጠይቃት እና እጇን በአጋጣሚዎች አንድ ላይ በምትሆኑባቸው ሁኔታዎች ውስጥ እጇን ብትመለከት እሷ ማሳልፋ የውስጥ እጇን ምሰጥህ ከሆነ ይህ አንዱ የመመቸት እና በአእምሯ እየፈቀደችልህ ማሳያ አንዱ መንገድ ነው ማለት ነው። ይህም ሁኔታ ከፈለግከኝ ያንተው ነኝ እንደማለት ነው ማለት ነው። ስለዚህ ይህ ሌላኛው ማሳያ ነው ማለት ነው። በዚህ የተነሳ ጨዋታ ይነሳል ማለት ነው። ስለዚህ ይሄ ቀላል የሆነ የሴቶች ጋር መግባባት አንዱ መንገድ ነው ማለት ነው። ሌላው ማጎንበስ ነው። በምታጎነብሰበት ጊዜ ትከሻዋን ወደ አንተ በመስበቅ ካጎነበሰች እድልህ ሰፊ ነው ማለት ነው። ይሄ 100% እርግጠኛ መሆን አይቻልም። ነገር ግን ሌላኛው እግሮቿን ከፍታ ከአንተ ጋር በምትሆንበት ሰዓት፣ እግሮቿን ከፍታ በምትቀመጥባቸው አጋጣሚዎች ካሉ አንተ ጋር በመሆኗ ምቾት ተሰምቷታል ማለት እንደሆነ
ለታውቅ ይገባል ማለት ነው። አንድ ሴት አንድ ሰው በመታይበት ጊዜ አይን ብሌኗ ከሰፋ ያን ሰው እንደምትወደው በተቃራኒ ደግሞ ያን ብሌኗ ካጠበበች ለዛ ሰው ጥሩ ስሜት እንደሌላት አንዱ ማሳያ ተርጎ ይነገራል። ነገር ግን ሄደ ያይን ብሌኗ ሰፋ ጠበበ ለመመልከቱ ምንም ትርጉም አይኖርም ግን እንዳባባል በዚህ ምክንያት ይወራል ማለት ነው። አይን ላይን በመተጋጩበት ጊዜ ፈገግታን ከቸረች ወደ ሷይድና ማናገር ያስፈልጋል ቀደም እንዳልኳችሁ። ሌላው ደግሞ መልካም ነገር መገለጫ የሚወስዱት አንተ በመታወራበት ጊዜ በረባው ባረባው የምስቅ ፈገግ የምትል ወይም ደግሞ ሳቅ የምታበዛ ከሆነ በርግጠኝነት በደንብ ተመችታታል ወይም ደግሞ ወደሃለች የበለጠ ተሻለ ድላለህ ማለት ነው። ስለዚህ ሴት ልጅ አንተ በመታወራበት በመትጫውትበት ጊዜ ጅግ በጣም አንተ ሞሮፍ አንተ መታወራውን ነገር እየሰማች ፈገግታ ሳቅ የምታበዛ ከሆነ ይሄ አንደኛው ማሳያ ይሆናል ማለት ነው። በመታወሩበት ጊዜ ሁሉ በተለያየ ደግሞ ስዋስተውራ አንተ በተለያዩ አጋጣሞች የምትነካካ ከሆነ ነው መልካም ነገር ነው ማለት ነው። ስለዚህ አይኖቻችሁ የሚጋጠሙበት ጊዜ ምቾት የማይሰጥ ቢሆንም እንኳን እንደ ተፋጠጣችሁ ልትቆዩ ትችላላችሁ። በዚህ አጋጣሚ መርሳት የሌለብ ወሳኙ ነገር ፈገግታ ዞር ስትል ፈገግታ ማሳየት አለብ ማለት ነው። ሁኔታ ታዲያ አንተም እሷን እንደወደድካት አንዱ ማሳያ ይሆንላታል ማለት ነው። ሌላው ሴቶች ሲያፈቅሩ የሚያሳዩት ምልክት አለ ማለት ነው። አንድ ሴት ጸጉሯን ወርውራ ወደ ኋላ ዞራ ካየች አንተ እንድታያት ለማድረግ እየጣረች መሆኑን ማሳያ አንዱ መንገድ ነው ማለት ነው። ይሄ ዝግ አካላዊ እንቅስቃሴ በመባል ይታወቃል። ስለዚህ ይሄንን የምታሳየ ከሆነ አንዱ እንደወደደች ማሳያ ነው። በመተወረበት ጊዜ እጇን ካጣመረች ደግሞ መጨናነቅ ወይም ደግሞ ምቾት እንዳልተሰማት ልታውቅ ይገባል ማለት ነው። እጇን እግሯን የምታጣምር ከሆነና ዝም ብላ ባትኩሮት የምታይ ከሆነ እዚህ ጋር ስትራቴጂ መቀየር ያስፈልጋል ማለት ነው። እየደበራት እንደሆነ ለታውቅ ይገባል ማለት ነው። ወንበር ላይ ወደ ኋላ መለጠጥ ካበዛ ጅግሯን ካጣመረች ይሄም አንዱ ዓለም መቸቷን ያሳየች ነው ማለት ነው። ሌላው ሲሊ ስትወድህ ምታሳየው ምልክት ጅግሯን የምታስተካከል ወይም ደግሞ የምታፍተለትል ሴት ትሆናለች ማለት ነው። ስለዚህ ይሄ ጅግሯን ማፍተልተሏንም ሆነ መነካካቷን በደቂቃ ውስጥ 3 ጊዜ የምታደርገው ከሆነ ያንን መያዝም ሆነ መታየት የምትፈልግ መሆኑን እርግጠኛ መሆን ትችላለ ማለት ነው። ሌላው ደግሞ ጸጉሯን የምትነካካበት መንገድ ራሱ የሆነ መልእክት እንዳለው መዘንጋት የለብህም። ይህም ጸጉሯን በቀስታ የምትነካካ ከሆነ የፍቅር ጥበብ እንዳላት ማወቅ የምችልበት ይሆናል። ከፈጠነች ደግሞ ማፈሯንና ትዕግስት አልባ መሆኗን ልታሳይ ትችላለች። ሌላው ሴት ልጅ ለግንኙነት ለወሲብ ስትፈልግ የምታሳየው ሁኔታ ነው ማለት ነው። ስለዚህ ጣቶቿን እጅግ በጣም ትጠቀማለች። እንቅስቃሴ ዋን ልብ ማለት ያስፈልጋል። በዝግታ ጣቶቿን ነገሮች ላይ እጅህን ትይዘዋለች፣ ትነካካለች። እናም ደግሞ የተለያየ ቦታ ወይም ደግሞ የምታገኛቸውን ነገሮች በዝግታ አማላይ በሆኑ ነገሮች ብርጭቆች ሊሆኑ ይችላሉ፣ እነሱን ቀስ ብላ በማሸት በመነካካት በከንፈሯ በመላስ በከንፈሯ በመሳም እነዚህ ሁሉ ልታሳይ የምችልበት እድል ሰፊ ነው። ሌላው በክንዷ ስትደገፍ ነው ማለት ነው። ሴት ልጅ እንደምትወድ የምታውቀው ሌላው በክንዷ አንተ ላይ መደገፍ ስታበዛ ነው ማለት ነው። ስለዚህ አንተ ላይ ክንዷን ስትደገፍ አንዱ ማሳያ እንደሆነ ልታውቀው ይገባል ማለት ነው። አርስቶትል እንዳለው ከሆነ ሴት እጅ ብዙ ነገር ያወራል ማለት ነው ብሏል ማለት ነው። በአካላዊ እንቅስቃሴ ላይ ጥናቶች፣ ድርጊቶች ደግሞ ሴቶችን በእንቅስቃሴ የበለጠ ነገሮችን እንደሚገልጹ ያብራራሉ። በክንዷ ደገፈ ብላ እጇን አገጯ ስር በማስቀመጥ አይኗን በሀሳብ ከዋለለ ተመስጣባለች ወዳለች ማለት እንደሆነ ልታውቁ ይገባል። ይሄ መላቹ ግን 100% ይሄ ይሰራል ማለት ሳይሆን አብዛኛው ሴቶች እንደዚያንም ምልክት ያሳያሉ ማለት እንደሆነ ልታውቁት ይገባል ማለት ነው። ስለዚህ ምክንያቱም ሴቶች ብዙ ጊዜ ለጥያቄዎቻቸው መልስ የሚፈልጉና በዚህ መልኩ ስለሆነ መልሱ ምን እንደሆነ አንተ ታውቀዋለህ ማለት ነው። ስለዚህ ይሄ
ዛሬ ይዤላችሁ የመጣሁት ፕሮግራም ይሄንን ይመስል ነበር። ሙሉ ከላይ የተከስኩትን ያንዳንዱ ነገር የምትተገብር ሴት አንተን እንደወደደች አንደኛው ማሳያ ስለሆነ አንተም ይሄንን እድል በመጠቀም ከሷ ጋር ጊዜ በማሳለፍ አሪፍ የፍቅር ህይወት መኖር የምትችሉበትን እድል ታሳፉታላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ጊዜ እስከምንገናኝ መልካም ጊዜ። ቻው ቻው።